ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ? ከኢትዮጵያ ቴሌቪዥን የቀን 7 ሰዓት ዜናችን ጀምሯል። አሸናፊ እንዳለ ነኝ፣ አብራችሁን ቆዩ። ከማንኛውም ወራሪና ሽብርተኛ ቡድን የሚሰነዘር ጥቃት ለመመከት ምንጊዜም ዝግጁ መሆኑን መንግስት አስታወቀም። የመንግስት ኮሚኒኬሽን አገልግሎት ወቅታዊ መግለጫ ሰጥቷል፣ እንደደረሰን እናቀርበዋለን። ወደ ሌላኛው ዜናችን እንለፍ። በኢትዮጵያ ባለፉት 3 ዓመታት የተሰሩ የኢኮኖሚ ማሻሻያዎች የኢንዱስትሪዎችን ተወዳዳሪነትና በውጪ ንግዱ ላይ ያላቸውን ተሳትፎ ማሳደግ መቻሉን የኢንዱስትሪ ሚኒስትር መላኩ አለበል ገለጹ። በቀጣይም የዘርፉን ምርትና ምርታማነት ለማሳደግ መንግስት በትኩረት እየሰራ መሆኑንም ሚኒስትሩ ተናግረዋል። ሂሩት አልታሰብ ተጨማሪ አላት። ባለፉት 3 ዓመታት በኢትዮጵያ የተለያዩ የኢኮኖሚ ማሻሻያዎች ተቀርጸው ወደ ስራ ከተገባ ወዲህ የአምራች ኢንዱስትሪው እንዲነቃቃ ዘርፈ ብዙ ስራዎች ተሰርተዋል። አምራቾችን ያጋጥሙ የነበሩ የመሰረተ ልማት እጥረት፣ የፋይናንስ አቅርቦትና መሰል ተግዳሮቶችን ለመፍታት በተሰራው ስራ የኢንዱስትሪዎችን ተወዳዳሪነት መጨመርና የወጪ ንግድ ላይ ያላቸውን ተሳትፎ ማሳደግ መቻሉን ከኢቲቪ ወቅታዊ ዝግጅት ጋር ቆይታ ያደረጉት የኢንዱስትሪ ሚኒስትር አቶ መላኩ አለበል ገልጸዋል። ኢንዱስትሪዎቻችን በተቻለ መጠን ተወዳዳሪ ሆነው ኤክስፖርትም እያደረጉ ገቢ ምርትንም እየተኩ ያሉበት ሁኔታ ነው ያለው። የአስር ወሩ የኤክስፖርት አፈጻጸማችን ከ415 ሚሊዮን ዶላር በላይ ደርሷል። ይሄ ከዚህ በፊት ከነበረው አጠቃላይ ሁኔታ ሲታይ በጣም ጥሩ ነው ተብሎ ነው የሚወሰደው። ገቢ ምርትን በመተካት ረገድም አንዳንድ ምርቶችን ጥሩ በሚባል ደረጃ ቀደም ሲል ከውጭ የምናመጣቸው ምርቶችንም በመተካት ረገድ የተሻለ እንቅስቃሴ አለ። በቅርቡ በሀገር አቀፍ ደረጃ የተጀመረው የኢትዮጵያ ታምርት ንቅናቄ በአምራች ኢንዱስትሪው ዘርፍ ያሉ ችግሮችን ባለድርሻ አካላት በተቀናጀ መልኩ እንዲፈቱ ከማድረግ ባሻገርም ስለ ዘርፉ ያለውን ግንዛቤ ለማሳደግ አስተዋጽኦ እንዳለው ሚኒስትሩ ይገልጻሉ። የኢትዮጵያ ታምርት ንቅናቄ እንደሚታሰበው የአንድ ዓመት ወይ የአንድ ወር የአንድ ወቅት እንቅስቃሴ አይደለም። የኢትዮጵያ ታምርት ንቅናቄ ምናልባት ከ10 እስከ 15 ዓመት ይወስዳል። የባለድርሻ አካላት ለዘርፉ ባላቸው ሚና ልክ ተቀናጅተው እንዲሰሩ እና ተቋማዊ አሰራራቸውን እያጠናከሩ፣ በሌላ በኩል ደግሞ ለማኑፋክቸሪንግ ኢንዱስትሪ ማነቆ የሆኑትን ችግሮች እንዲፈቱ የማስቻል ጉዳይ ነው። ባለሀብቶቻችን በጣም ብዙ ጥረት ያደርጋሉ። በአምራች ኢንዱስትሪ ዘርፍ ግን አሁንም የክህሎትና የማኔጅመንት ችግሮች አሉ። እነዚህን የክህሎትና የማኔጅመንት ችግሮች ለመፍታት የአቅም ግንባታ ስራ፣ የግንዛቤ ፈጠራ ስራ በጣም በጣም ወሳኝ ነው። ሰራተኞቹ ይህንን አቅም ማጠንከር አለባቸው። ማህበረሰቡ አምራች ኢንዱስትሪ ማለት ምን ማለት ነው? ምን ጥቅም አለው? ምንድን ነው ከህብረተሰቡ የሚያስፈልገው ድጋፍ የሚለውን ነገር በተገቢ መንገድ እንዲረዳ ማድረግ ያስፈልጋል። ይሄ ራሱ አንዱ የግንዛቤ ፈጠራ ስራ ነው። በቀጣይም የአምራች ኢንዱስትሪ ዘርፉን ምርትና ምርታማነት ለማሳደግና ሀገሪቱን ከዘርፉ ተጠቃሚ ለማድረግ ለአምራቾች ምቹ ሁኔታዎችን ለመፍጠር መንግስት እየሰራ መሆኑን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናግረዋል። ባለፉት 3-4 ዓመታት ብቻ ከ55 በላይ መመሪያዎችን ብሔራዊ ባንክ በማሻሻል ለግል ዘርፍ የተመቸ ሁኔታ በመፍጠር ነገር በጣም በርካታ ስራ እየተሰራ ነው። ከዛ ውስጥ አንዱ ለአምራች ኢንዱስትሪዎቹ እነኚህ ማሻሻያዎች ያላቸው ሚና ነው እና ቀደም ሲል የነበረውን አይነት ግትር አይነት አካሄድ አይደለም እየተሄደ ያለው እና ይሄ ለአምራች ኢንዱስትሪ ራሱን የቻለ የሰጠው እድል አለ። በኢትዮጵያ ያለውን ሰፊ የኢንቨስትመንት አማራጭና ምቹ እድሎችን በመጠቀም የሀገር ውስጥም ሆነ የውጭ ባለሀብቶች በአምራች ኢንዱስትሪ ዘርፍ ላይ ኢንቨስት በማድረግ የሀገሪቱን ምርትና ምርታማነት ለማሳደግ እንዲሰሩ የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ጥሪ አቅርበዋል። ህገወጥ ስደት የሚያደርሰው ጉዳት ከፍተኛ በመሆኑ ችግሩን ለመቅረፍ በመንግስት በኩል አስፈላጊው ህጋዊ ስራ መሰራት እንዳለበት ተገለጸ። የህገወጥ ስደት መንስኤ የሚያስከትለው ጉዳትና መፍትሄው ላይ ያተኮረ ውይይት በኦሮሚያ ርዕሰ መስተዳደር ጽህፈት ቤት ተካሂዷል። በውይይቱ ገለጻ ያደረጉት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የኑሮ ውድነት፣ አነስተኛ የስራና የትምህርት እድል፣ የፖለቲካ አለመረጋጋትና ሌሎችም ለህገወጥ ስደት ገፊ ምክንያቶች መሆናቸውን ገልጸዋል። ህገወጥ ስደት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳቶችን እንደሚያስከትል የተገለጸ ሲሆን ከመነሻ እስከ መድረሻው በተጓዥ ወገኖች ላይ የሚያደርሰው አሰቃቂ ጥቃትና ሞት፣ የስነ ልቦና፣ የቤተሰብ መፈናቀልና የመሳሰሉት ማህበራዊ ጉዳቶችን እንደሚያደርስ ተመላክቷል። ለዚህም የአፍሪካ ህብረት፣ የተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ ተቋማትን በመጠቀም ዜጎች ህጋዊ የስራ ኮንትራት መፈራረምና ስምምነት መፈጸም የሚችሉበት መንገድ እንዳለ ተመላክቷል።
ህገወጥ ስደት የሚያስከትለውን ጉዳት ከግምት በማስገባት መንግስት ብቻ ሳይሆን መገናኛ ብዙሃን፣ የሃይማኖት አባቶችና ሌሎችም አደረጃጀቶችና ስብስቦች የህብረተሰቡን ንቃት ከፍ በማድረግ ረገድ ኃላፊነታቸውን በአግባቡ ሊወጡ እንደሚገባ ጠቁሟል። ዘገባው የሪፖርተራችን የአሚር ጌቱ ነው። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምዕራብ ኦሞ ዞን ከዚህ ቀደም በሱሪና ዴዚ አርብቶ አደር ብሔረሰቦች ዘንድ ተፈጥሮ የነበረውን ግጭት በማስቆም ወደ ሰላም ለማምጣት እየተሰራ መሆኑ ተገለጸ። በቀጣይ በሁለቱ ብሔረሰቦች መካከል ለዘመናት የቆየውን አብሮነት በመመለስ የዞኑን ሰላምና ጸጥታ ዘላቂ ማድረግ እንደሚያስፈልግም ተነግሯል። ዮሐንስ ፍሳ ተጨማሪ አለው። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምዕራብ ኦሞ ዞን በሚኖሩ አርብቶ አደሮች መካከል በተለያዩ ምክንያቶች የሚፈጠሩ ግጭቶች ቀላል የማይባል ሰብአዊና ቁሳዊ ጉዳቶችን ሲያደርሱ ቆይተዋል። በተለይ በዞኑ ውስጥ ካሉ ብሔረሰቦች ውስጥ በሱሪና ዲዚ መካከል በተደጋጋሚ በግጦሽና ሌሎች መሰል ችግሮች ሳቢያ በመቶዎች የሚቆጠሩ ሰዎች ህልፈት ያጋጥመበት እንደነበር ይጠቀሳል። ዝርፊያ ቢኖርም ግድያ ቢኖርም እንደማይቀጥልና ሰዎቹ እንደፈለጉ መገበያየት አለበት። ከዘረፉ ከተዘራረፉና ከተገዳደሉ አንድ ሰው መፈለግ ነው አለበት እንጂ በብዙሃን መከተል አለበት የሚል ነገር ነው የተራዱ። እጅግ በርካታ የሆነ ሰው ቁጥሩ እጅግ በርካታ የሆነ ሰው በሁለቱ ብሔረሰቦች ግጭት ብቻ ህይወቱ አልፏል። ህጻናት፣ ወጣቶች፣ አረጋውያን ህይወታቸው አልፏል። በቁጥር ደረጃ መግለጽ ይቻላል። በዚህ በጥቂት ጊዜያት ብቻ ቢያንስ ከ800 ምናምን በላይ ሰው ህይወቱ ያጣበት ሁኔታ አለ። ይሄ ህይወት ማጥፋት ብቻ ሳይሆን ንብረት መዘራረፎች እጅግ በከፍተኛ ሁኔታ አለ። ከብት የሱሪ ማህበረሰብ አርብቶ አደር ነው። ከብት ከዲዚ ማህበረሰብ ይዘርፋሉ። ወጣት የሆኑና እንደዚህ ሽፍታ ደረጃ ያሉ ሰዎች ይህን ያደርጋሉ። የዲዚ ማህበረሰብ ደግሞ በተወሰነ መልኩም እንደዚሁ ይህን ድርጊት የመፈጸም ይህ በአርብቶ አደር ህዝቦች መካከል ተፈጥሮ የነበረውን ግጭትና የነበረውን ውጥረት በማርገብ አሁን ላይ በሁለቱ ብሔረሰቦች መካከል ሰላም እንዲወርድ እየተሰራ ነው። ከሁሉም ወገን የሰላም ኮሚቴ በማቋቋም ከዚህ በኋላ መሰል ሞትና መፈናቀሎች እንዳይኖሩ በተሰራው ስራ አበረታች ውጤቶች እየተገኙ መሆኑም ተገልጿል። መሞታችን አበቃን፣ ምን ያደርጋል ከዚህ በላይ የሚል ነገር ስለመጣባቸው በአሁኑ ሰዓት እጅ ለእጅ ተያይዞ ያለበት ሁኔታ ተፈጥሯልና በጣም ናፍቆታቸው በጣም ይበለጠ ነው ያለ ይታያል። ባደረግነው ውይይት ሩሞስት አንድ ወር ያህል ሰፊ ስራ ተሰርቶ በዚህ አጋጣሚ ፓክት ኢትዮጵያ የሚባል ኮንፍሊክት ላይ የሚሰራ ድርጅት አለ። እሱም አግዞን ሰፊ ውይይት አድርገን ባለአባቶች ጋር፣ አገር ሽማግሌዎች ጋር፣ ሃይማኖት አባቶች ጋር፣ ወጣቶች ጋር ባደረግነው ሰፊ ውይይት ዛሬ አንድ ወር አልፎናል። የሱሪ ማህበረሰብ ከዲዚ ማህበረሰብ ጋር ግብይት ጀምሯል። ይሄ በጣም ትልቅ ሰክሰስ ነው። የምዕራብ ኦሞ ዞን ምክትል አስተዳዳሪና የአርብቶ አደር መምሪያ ኃላፊ አቶ ባርዱላ ኦሌ ቡሴኒ አሁን ላይ በዞኑ አርብቶ አደር ማህበረሰብ ዘንድ የተፈጠረውን አንጻራዊ ሰላም ዘላቂ ለማድረግ እየተሰራ ነው ብለዋል። እኛ የህግ ማዕቀፍ ተሰጥቶ በተለይ ለምሳሌ ከሜኔት አኳያ ከአሻ ጋር ተያይዞ ያለው ነገር ከሌላ አካባቢም ከሱሪ አኳያ ጊጌ በተለይ ከጦር መሳሪያ ዝውውር ጋር ተያይዘው ያለው ነገር እነዚህ ሰርተን የህግ ማዕቀፎችን በማስቀመጥ ቀጣይ እነዚህ ነገሮችን በዘላቂነት በመፍታት የሚያስችል ስራ እየሰራን እንገኛለንና ይህን ስራ ቀጣይ ስለሆነ አሁን ጅምር ነው፣ ግን በዘላቂነት ፈቶ ቀጣይ ዘላቂ ሰላም ለማምጣት እነዚህ ነገሮችን ምላሽ አግኝቶ የተሻለ ነገር መምጣት ማህበረሰቡ ወደ ልማት መግባት ያስፈልጋል የሚል ሀሳብ ነው ያለ። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የምዕራብ ኦሞ ዞን ከዴዚና ሱሪ ብሔረሰብ በተጨማሪ ሜኔትና ዝልማን ብሔረሰቦችም የሚኖሩበት ዞን ነው። አስቡ ከኤቲኤም ያለ ካርድ ገንዘብ ማውጣት የሚችሉበት ቀላልና ፈጣን አማራጭ በሲቢኢ ብር። የሞባይል መተግበሪያውን በመጠቀም ወይም ኮከብ 847 መሰላል ላይ በመደወል ከተዘረዘሩት አማራጮች ብር ለማውጣት የሚለውን አማራጭ ተጠቅመው የሚፈልጉትን የገንዘብ መጠን ለራስዎ ያስገቡ። የተላከውንም ገንዘብ በማንኛውም የኢትዮጵያ ንግድ ባንክ ኤቲኤም በመሄድ ያለ ካርድ በቀላሉ ወጪ ማድረግ ይችላሉ።
በተመሳሳይ ማንኛውም ሰው ገንዘብ ከኤቲኤም እንዲቀበል ቢፈልጉ የተቀባዩን ስልክ ቁጥር በማስገባት ገንዘብ ለቤተሰብ ወይም ለጓደኛው ይላኩ። ገንዘብ የተላከለትም ሰው በስልኩ የሚደርሰውን አጭር የጽሑፍ መልእክት ተጠቅሞ ካርድለስ የሚለውን አማራጭ በመምረጥ ብቻ ገንዘቡን ወጪ ማድረግ ይችላል። ሲቢኤ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። አሸባሪው የህዋት ቡድን በአፋር ክልል ኪልበቲ ዞን መጋሌ ወረዳ በግለሰብና በዝንብረት ላይ ዘረፋና ውድመት መፈጸሙ ተገለጸ። በወረዳውም ከ70 በላይ ንጹሃን ዜጎች ጨፍጭፏል ተብሏል። ሙሉ ግርማይ ተጨማሪ አለው። አሸባሪው ህዋት ቡድን በቅርቡ ወረራ ከፈጸመባቸው አፋር ክልል ኪልበቲ ዞን ወረዳዎች መካከል የመጋሌ ወረዳ አንዱ ነው። አሸባሪው ህዋት ቡድን በደረሰበት ሁሉ ጥፋትን እያስቀደመ በግለሰብ በህዝብና በመንግስት ንብረት ላይ ዘርፊያና ውድመትን ፈጽመዋል። በወረዳውም በርካታ ትምህርት ቤቶች በአሸባሪው ቡድን የዘረፋና ውድመት ተግባር ሰለባ መሆናቸውን የወረዳው የትምህርት ቤት ጽህፈት ቤት ኃላፊ አቶ ሰይድ መሐመድ ተናግረዋል። ትምህርት ስርዓቱን በአደገኛ ሁኔታ የሚጎዳ ነው። ሴንት የተለፋበት ማሽነሮችም አሉ፣ የቲችንግ ኤዶችም አሉ፣ ኢንስትራክሽናል ሚዲያዎችም አሉ። በጣም ብዙ የሚባል ይሄ የሚባል ችግር አይደለም ያስከስተው የሄደው ስራው ጥፋቱ ስለሆነ ዋናው የሚፈልገውን ጥፋት አጥፍቶ ነው የሄደው። ይህን አጠቃላይ በመጋሌ ወረዳ ብቻ ሳይሆን በአጠቃላይ በአፋር ክልል እንደ ኢትዮጵያ አደገኛ ክስቶችን መስራት አይነተኛ ባህሪው ስለሆነ ትምህርቶች ላይ ለማጋገም ወደፊቱን ደግሞ ትምህርቱን ለመራመድ ከፍተኛ ችግር ሆኖ ነው የሚሄደው። አሸባሪ ህዋት ቡድን ወሮ በቆየባቸው ስፍራዎች በዋናነትም የህዝብ መገልገያ የሆኑ እንደ ትምህርትና የጤና ተቋማት ላይ ውድመትና ዘረፋን ፈጽመዋል። እኛ በምንገኝበት በመጋሌ ወረዳ ውስጥም 2 ጤና ጣቢያና 17 ጤና ኬላዎች ላይ ውድመትና ዘረፋን ፈጽመዋል። እዚህ በመጋሌ ወረዳ የሚገኘው የሌሊ ጤና ጣቢያም ውድመትና ዘረፋ ከደረሰባቸው መካከል ነው። እዚህ ወረዳ 3 ጤና ጣቢያና 17 16 አካባቢ የሚሆኑበት ጤና ኬላዎች አለ። ከዚህ አንድ ጤና ጣቢያ ብቻ ነው የቀረን። ሌላ ሁሉ የእሱ ስር ስለነበረን እንዳለ የነበሩበት ንብረታችን ወስደዋል። የቀራው እንደምታዩ ነው፣ የተቃጠለ ነው። የመወሰድ የማይችሉበት ነገር ተቃጠለ ነው የሄደን። የውሃ ተቋም ደግሞ በዚህ ወረዳ የቧንቧ ተቋሞቹን ያለበት ምንም ቀበሌ የለም። አሁን ሰዓት ሁላችን ወድመዋል ማለት ነው። አሸባሪ ቡድን በኪልበቲ ዞን በመጋሌ ወረዳ አሁን ላይ ከአራት ቀበሌዎች ሙሉ ለሙሉ የለቀቀ ሲሆን በወረዳው በሶስት ቀበሌዎች ላይ ግን እየተንቀሳቀሰ መሆኑን የወረዳው ዋና አስተዳዳሪ አቶ መሐመድ ኑጉሉብ ይገልጻሉ። ከዚህ ይኸው ነው፣ በአምስት ኪሎ ሜትር የማይሆንበት ቦታ ነው እኛ እናነሳ ያለን። በጣም የተቀራረበበት ቦታ ስላለን ሶስት ቀበሌ እንዳለ አልወጣም። ከላይ ቶንሳ የሚባል ቀበሌ አለ። ከዚህ ሂዳና ራዱ የሚሉበት ቀበሌዎች አለ፣ ሁለት ቀበሌ አለ። በዚህ ሁለት ቀበሌ እንዳለ እሷ ስር ነው ያለው፣ አልወጣም። ስለዚህ በዚህ ቀበሌ ላይ እስከ ዛሬ ድረስ ያለመወጣበት ምክንያት በዚህ እንደገና ጥቃት ለመድረስ ፈልገዋል የሚለው ሀሳብ ስላለን ስጋቱ በጣም አለን። አሸባሪ ቡድን ከግለሰብ ንብረት አንስቶ የህዝብና የመንግስት ተቋማትን በመዝረፍና በማውደም የተነሳ አሁን ላይ በመጋሌ ወረዳ ከጸጥታ ኃይልና ከአመራር ውጪ ወደ ከተማው የተመለሰ ነዋሪ አይታይም። አሸባሪ ቡድን በመጋሌ ወረዳ ከ70 በላይ ንጹሃን ዜጎችም በግፍ መጨፍጨፉም ተገልጿል። የንጹሃን ዜጎችም አጽም በጅምላ ተቀብሯል። የአዲስ አበባ ከተማ አስተዳደር የነዋሪውን የልማት ችግሮች በዘላቂነት ለመፍታት ያከናወነ ያለውን ጥረት አጠናክሮ እንደሚቀጥል ምክትል ከንቲባ ጃንጥራር አባይ ተናገሩ። በአዲስ ከተማ ክፍለ ከተማ የአቅመ ደካሞችን ቤት ለማደስ የማስጀመሪያ መርሃ ግብር ተካሂዷል። ይርነቃቸው ሰሞ አዘጋጅቶታል። ብርሃን እያየው ያቀርበዋል። በአዲስ ከተማ ክፍለ ከተማ ነዋሪ የሆኑት ጀማል አባዋሪና ሳውዳውል በዝቅተኛ የኑሮ ደረጃ ላይ የሚገኙና ምንም አይነት ገቢ የሌላቸው ናቸው። መኖሪያ ቤታቸው ያረጀና ለመኖሪያ ምቹ ባለመሆኑ ተቸግረው መቆየታቸውን አሁን እድሳት ሊደረግለት መሆኑ ደስታ እንደፈጠረላቸው ተናግረዋል። ሌሎችንም አቅመ ደካሞች የመደገፍ ተግባራት ተጠናክረው ሊቀጥሉ ይገባል ሲሉም ጠይቀዋል። እንደው ከድህነት የተነሳ ምንም አላገኝም ብዬ ራሴ ደብቄ ነበር የምኖረው። አሁን ይህንን እድል ስለደረሰኝ በጣም ነው የማመሰግነው። ትንግርት ነው የሆነብኝ። በዛ ላይ ይህንን ቤት አግኝቼ ገዛ ላይ ይህንን እድሳት ሲሉኝ ምንም ራሴን ማመን አልቻልኩኝ። በጣም ደስታ ተሰምቶኛል። በጣም ከራሴ በላይ እዚህ ቦታ ላይ ሙካድም ስራ ማስራቂያ ተሰው እኔ መጣ ነበር
ሰው አይመጣም ነበር እንግዲህ ግን ይሄ ሁሉ መጥቶ እዚህ መቆሙ በጣም ደስ ብሎኛል። በጣም ብቸኛ ነው የሚኖረው፣ ቤት የሚገባ ሰው የለም። እንኳን ልጆች እንኳን አይመጡም። ያ ሁሉ አልፎ ዛሬ ይህን ማግኘቴ ምንም በጣም ደስ ተሰምቶኛል። በክፍለ ከተማው የአቅመ ደካሞችን ቤት የማደስ ስራና ሌሎችም ድጋፎች እየተከናወኑ መሆኑን የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ሽቴ መሐመድ ተናግረዋል። እንደ አዲስ ከተማ ክፍለ ከተማ ከ250 በላይ ቤቶችን አፍርሰን እንጠግናለን ብለን ለመነሻ እንዲሆን ወረዳ 8 ላይ ዛሬ 5 ቤቶችን ሙሉ በሙሉ ፈርሰው የማስጀመሪያ ፕሮግራም ላይ ነው። ያው ቤቶቹ እናንተም ነዋሪዎቻችንም ሌሎችም አካላት እንደምታውቁ ለመኖር ሳይሆን ለማየት የሚሰቀቀው ነው። እጅግ በጣም የደቀቁ የአዲስ አበባን ስም ሊገልጹ የማይችሉ አዲስ አበባ ከተማ አስተዳደር ውስጥ እንደዚህ አይነት ነዋሪዎች አሉ ወይ የሚያስብሉ ቤቶች ናቸው። በጣም የአቅመ ደካማ እናቶቻችን ያላባት የሚያሰድጉ እናቶቻችን እና እጅግ በጣም በዝቅተኛ ደረጃ ሊባል የሚችል ነዋሪዎች የቤት እድሳት ነው የምናደርገው። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ጃንጥራር አባይ በበኩላቸው አስተዳደሩ የነዋሪውን የልማት ችግሮችን በዘላቂነት ለመፍታት እየሰራ ነው ብለዋል። የአዲስ ከተማ ክፍለ ከተማ ሰፊ ህዝብ ያለበትና በተጨናነቀ አካባቢ የሚኖር በሌላ መንገድ ደግሞ ታላቁ የአፍሪካ ክፍት ገበያ ወይም ኦፕን ማርኬት የሚባለው መርካቶ የሚገኝበት አካባቢ እንደመሆኑ ይህ አካባቢ ደረጃ በደረጃ እየተቀየረ እየተሻሻለ መሄድ ይኖርበታል። የመንግስት እቅድም ይኸው ነው። ይህም እየተከናወነ ነው ያለው። ዛሬ አዲስ ከተማ በዚህ በወረዳ 8 የጀመርነው በሁሉም ወረዳዎች ይከናወናል። እጅግ በጣም በከፋ የቤት ችግር ውስጥ ያሉትን ወገኖቻችን ለመታደግ የሚያስችል የቤት እድሳትና ጥገና ፕሮግራም መልሶ የመገንባት ስራ እያከናወንን ያለ ነው። ለአቅመ ደካሞችም የምገባ ፕሮግራም ተካሂዷል። በስነ ስርዓቱ ላይ የከተማ አስተዳደርና የክፍለ ከተማው የስራ ኃላፊዎች ተገኝተዋል። በተያዘም በክፍለ ከተማው ለሚገኙ 70 ወጣቶች የመስሪያ ርክክብ የተካሄደ ሲሆን ምክትል ከንቲባ ጃንጥራር አባይ ወጣቶቹ በአግባቡ ሊጠቀሙ ይገባል ብለዋል። ከተማ አስተዳደራችን እንደምታውቁት ወደ 18.7% የሚሆነው ስራ ፈላጊ ነው። ይሄ ማለት በቁጥር ከ1 ሚሊዮን በላይ ወጣት እና ነዋሪ ስራ ይፈልጋል። ይህንን ደረጃ በደረጃ ለመቅረፍ በዚህ ዓመት ብቻ 350,000 ለሚደርሱ ዜጎች የስራ እድል ለመፍጠር ታቅዶ እየተሰራ ነው ያለው። እናንተ በተለይ ዛሬ ሼድ ያገኛችሁ ወጣቶች፣ እናንተ ራሳችሁን ለውጣችሁ ትንሽ ተጨማሪ ሀብት አፍርታችሁ ተጨማሪ ዜጎችን እድል የምትፈጥሩ መሆን መቻል አለባችሁ። ወጣቶቹም ራሳቸውን ለመለወጥ ጥረት እንደሚያደርጉ ተናግረዋል። ተሰጠን እድል በጥሩ ሞራል ወደ ስራ መግባት አለብን። ያልተደራጁትም ቢሆኑ ተደራጅተው ወደ ስራ ቢገቡ ጥሩ ውጤት ያገኛሉ ባይ ነኝ። ይህን ነገር መዘጋጀቱ ስራ አጥ ህብረተሰብ እንዳይኖር ያደርጋል እና ሌላ መንደር ላይ ቁጭ ብሎ ላይክ ስራ አቶ ምናምን የመስራት አቅም ኑሮት ያጡ ሰዎችን እነዚህ አይነት ሰዎች ወደዚህ አይነት ቦታ ላይ መጥተው ስራ እንዲሰሩ እድል የሚከፍት ነው ማለት ነው። በጣም ጠቀሜታ አለው። ወጣቱ የስራ እድል ስለማይመቻችለት በተለያየ ቦታ ሊውል ይችላል። ስለዚህ የስራ እድል ሲፈጠርለት ደግሞ ወደ ስራ የመግባት እድል ይኖረዋል ማለት ነው። እኔ በጣም ደስ ብሎኛል ይህ እድል ስለተመቻቸል። ፕሬት እንወደዋለን። አብይ ሲልን ደስ ይለናል። መደመር መጽሐፉ ስናነበው ደስ ይላል። ማን መሬት ያወርደው? ኔርክ ኮሚሽን አባል ነበርኩኝ። ሳንስማማ 3 ዓመት ሞልቶ ተበተነ። የማይስማማው ማን ነው? ፕሮፌሰሮች፣ ትላልቅ ሰዎች፣ ታዋቂ ሰዎች ናቸው። ተራው ህዝብ የት ጋ ነው? ለምንድን ነው እንደኔ የማታስበው? እንደኔ ካላስነጠስክ የሚባል ነገር አለ። በእኩል ባላንስ ማስተናገድ ግዴታ አለብህ ይላል። ያንን ማድረግ ካልቻልክ ደግሞ ግን ስልጣን ለቀህ መውጣት አለብህ። በረዥም ዓመታት ውስጥ በውስጣችን ተተክሎ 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 ስር ሰዶ ቅርንጫፍ አውጥቶ ቅጠል አውጥቶ አይን አፍንጫ እግር አውጥቶ የገነገነ ጉዳይ መሆኑን መረዳት አለብን። በማህበረሰብ ውስጥ የቫልዩ ሲስተማችን እንደገና ማየት ይሴት ለምን አንድ ሰው ለምን ይገላል? የሃይማኖት ግጭት አይደለም። አሁንም እያየን ያለ ነው። የተወሰኑ ቡድኖችና ግሩፖች የራሳቸውን አጀንዳ ለማስፈጸም የሚተነኩሱት ነገር ለሰው ልጅ ሰው የመጀመሪያና የመጨረሻው ይሁን።
እንዴት ነው ሲስተማቲክ ማድረግ የሚቻለው? ትርት ነቅሎ በትርት ለመተካት መጠናት መቻል አለበት። ዝም ብሎ አትጠላላ ማለት አይቻልም። ሁላችንም ስለ ኢትዮጵያ ያገባናል። ስለዚህ ፈተና አለ፣ እዛ ውስጥ ድልም አለ፣ ተስፋም አለ። ከማንኛውም ወራሪና ሽብርተኛ ቡድን የሚሰነዘር ጥቃትን ለመመከት ምንጊዜም ዝግጁ መሆኑን መንግስት አስታወቀ። የመንግስት ኮሚኒኬሽን አገልግሎት ወቅታዊ መግለጫ ሰጥቷል። ዋለልኝ ታምር ተጨማሪውን ያቀርባል። የመንግስት ኮሚኒኬሽን አገልግሎት የሰጠው ወቅታዊ መግለጫ በሰላምና ደህንነት፣ በሰብአዊ እርዳታ አቅርቦትና በመደበኛ የመንግስት የልማትና የመልካም አስተዳደር ስራዎች ዙሪያ ያተኮረ ነው። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ እንደገለጹት ጽንፈኝነትና ፖለቲካዊ ግጭት ባላቸው መገፋፋቶች ምክንያት የሚፈጠሩ ግጭቶችን በመፍታት የህብረተሰቡን ሰላም ለማስከበር በሚሰራው ስራ ውጤት እየተገኘ ነው። የተለያየ እምነት የሚከተሉ ወንድሞችን በማጋጨት አንድነታችን እንዲሸረሸር በማድረግ ሀገር የማፍረስ አላማ የነበረውን ሴራም ህዝቡ አንድነቱን በማስጠበቁ ድርጊቱ መክሸፉን ዶክተር ለገሰ ገልጸዋል። በሀገሪቱ አንዳንድ አካባቢዎች የሽብር ጥቃቶችን ለመፈጸም የተዘጋጁ ተጠርጣሪዎችም በቁጥጥር ስር ውለዋል ነው ያሉት ዶክተር ለገሰ። የአልሸባብ የሽብር ቡድን ከሸኔና ወያኔ ጋር በመቀናጀት በመሀል ሀገር በምስራቅና ምዕራብ የሀገሪቱ አካባቢ የሽብር ጥቃቶችን ለመፈጸም የወጠኑትን እቅድ ለማክሸፍ መንግስት በወሰደው እርምጃ በርካታ የሽብር ቡድን ተጠርጣሪዎች በቁጥጥር ስር መዋላቸውን ሰሞኑን ገልጸን ነበር። ባለፉት ቀናት ደግሞ በሶማሌ ክልል በተለያዩ ዞኖች፣ በኦሮሚያ ክልል በምዕራብ ሐረርጌና አርሲ፣ በምዕራብና ምስራቅ ባሌ በርካታ የሽብር ቡድኑ ተጠርጣሪ አባላት በቁጥጥር ስር ውሏል። ከተጠርጣሪዎቹ ጋርም የተለያዩ የጦር መሳሪያዎች ተይዘዋል ብለዋል ዶክተር ለገሰ ቱሉ። የአማራን ህዝብ ከአጎራባች ክልል ህዝቦች ጋር እንዲጋጭና አንድነቱ እንዳይረጋገጥ በሃይማኖት በአካባቢና በብሔር እንዲከፋፈል አቅደው የሚሰሩ ኃይሎች ላይ የሚወሰደው እርምጃም ተጠናክሮ መቀጠሉን ሚኒስትሩ ገልጸዋል። በማወቅም ይሁን ባለማወቅ የጠላት አፍራሽ ተልእኮን ይዞ በክልሉና ለህዝቡ አሳቢ መስሎ ክልሉን ለማተራመስ በተለይም በሌብነትና ህገወጥነት ህገወጥ የመሳሪያና የገንዘብ ዝውውር ላይ የተሰማራው ኃይል እንዲሁም ከኋላ ሆኖ የሚገፉ የግጭት ነጋዴዎች አሁንም ከድርጊታቸው እንዲቆጠቡ አበክረን እናሳስባለን። የክልሉ ህዝብ በተለይም በጦርነት ጉዳት በደረሰባቸው አካባቢዎች ያለው አርሶ አደር ተረጋግቶ የመኸር አዝመራውን ማከናወን እንዳለበትም ዶክተር ለገሰ ተናግረዋል። በኦሮሚያ ክልልም የሸኔን ሽፍታ ቡድን ለመደምሰስ እየተወሰደ ያለው እርምጃ ተጠናክሮ ቀጥሏል ብለዋል። በኦሮሚያ ክልል የሸኔ ሽፍታ ኃይል በክልሉ ህዝብ ላይ እየፈጸመ ያለውን ሞት፣ መፈናቀልና ንብረት ውድመት ለመታደግ በህዝቡና በመንግስት የተጀመረው የተቀናጀ ኦፕሬሽን ተጠናክሮ ቀጥሏል። በአሁኑ ሰዓት ኦፕሬሽኑ በተቀናጀ መልኩ በምዕራብና ምስራቅ ወለጋ፣ ምዕራብና ምስራቅ ጉጂ፣ በሰሜንና ምዕራብ ሸዋ፣ በቦረና እንዲሁም በምስራቅ ሸዋ ዞኖች ተጠናክሮ ቀጥሏል። እየተወሰደ ባለው እርምጃም የሸኔ ቡድን የስንቅና የስልጠና ማዕከሎች ከጥቅም ውጭ ሆነዋል ብለዋል ዶክተር ለገሰ። የመንግስት ኮሚኒኬሽን አገልግሎት ሚኒስትሩ ለትግራይ ህዝብ የሚደረገው ሰብአዊ ድጋፍ ተጠናክሮ መቀጠሉንም ገልጸዋል። መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ የክልሉን ነዋሪዎች ለመታደግ ሲባል የግጭት ማቆም ውሳኔን ተከትሎ በየብስም በአየር ትራንስፖርትም የሚጓጓዘው የሰብአዊ እርዳታ አሁንም ተጠናክሮ ቀጥሏል። የእርዳታ ፍሰቱም የተሳለጠ ለማድረግ መንግስት ከረጂ ድርጅቶች በኩል የሚነሱ የትኞቹንም አይነት ጥያቄዎች በተሟላ መልኩ ፈቷል። ባለፈው ሳምንትም የሰብአዊ እርዳታን የጫኑ 165 ያህል ተሽከርካሪዎች የእርዳታ እህል ጭነው ወደ መቀሌ ገብቷል። ይሁንና አሸባሪው የህወሓት ቡድን ዳግም በትግራይ ወጣቶች ደም እኩይ ፍላጎቱን ለማሳካት የሚያደርገውን እንቅስቃሴ የትግራይ ህዝብ መታገል ይኖርበታል ብለዋል ዶክተር ለገሰ። በመንግስት በኩል ግን ከወራሪው ኃይል የሚቃጣ ጥቃትን ለመከላከል ምንጊዜም ዝግጁና ብቁ መሆኑንም ገልጸዋል። ከወራሪው ኃይል የሚቃጣውን ማንኛውንም አይነት ጥቃት ለመመከት በየትኛውም ጊዜ ሰዓት ሙሉ ዝግጁነት አቅም እና ይሄን ለማድረግ የሚያስችል ብቃት ያለው መሆኑን መረጋገጥ መቻል አለበት። የሆነ ሆኖ ግን በየትኛውም ጉሰማ በየትኛውም ቅስቀሳ መንግስት ከያዘው ልማትን የማፋጠንና የህብረተሰብ መሰረታዊ ጥያቄዎችን ከመመለስ ባለፈ ግጭቶች በመቀስቀሳቸው በተለያየ መልክ በሚደረጉ የሶሻል ሚዲያ ጋጋታዎች በመሸነፍ ራሱ ወደ ግጭት እንደማይገባ መታወቅ ይኖርበታል።
ሚኒስትሩ ሰላምና መረጋጋትን በመፍጠር በመጪው ክረምት ምርትና ምርታማነትን ለማሳደግ የተጀመረው ርብርብ በሁሉም ክልሎች መቀጠል እንዳለበት ነው ያሳሰቡት። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊያደርሰን ሪፖርተራችን መስከረ ስናፍቅ በቀጥታ መስመራችን ላይ ይገኛል። እንደምን ውላል መስከረ? እስኪ በተለይ በዋንኛነት የተነሱ ተጨማሪ ነጥቦችን ብታደርሰን። አመሰግናለሁ አሸናፊ። የመንግስት ኮሙኒኬሽን አገልግሎት ዛሬ በወቅታዊ ጉዳዮች ላይ በሰጠው መግለጫ ከተመለከታቸው ጉዳዮች መካከል በተለይ የሰብአዊ ድጋፍን በተመለከተ በተሰጠው ማብራሪያ ዶክተር ለገሰ ቱሉ በትግራይ ክልል ላሉ ዜጎች እየተደረገ ያለው ካለው ድጋፍ በተጨማሪ በአማራና የአፋር ክልል በተለያዩ ጊዜያት የተፈናቀለው እንዲሁም በሌሎች አካባቢዎች የነበሩ ወደ እነዚህ አካባቢዎች የመጡ ዜጎች አሉ። ለእነዚህ ዜጎች እየተደረገ ያለውን ድጋፍ በተመለከተ ማብራሪያ ሰጥተዋል። ከዚህ ጋር በተያያዘ በተለይም ደግሞ ልክ በህግ ማስከበር ዘመቻ ወቅት ኢትዮጵያውያን ተረባርበው እንዳሳዩት አንድነት በዚህም ላይ ሊረባረቡ ይገባል የሚል ጥሪያቸውንም አቅርቧል። በተለይ በአማራና አፋር ክልል ውስጥ የሚገኙ በተለያዩ መጠለያ ጣቢያዎች ውስጥ ተጠልለው የሚገኙ ዜጎች የዓለም አቀፍ የሰብአዊ ድጋፍ አድራጊ ድርጅቶች ጥሪ በተደጋጋሚ ቀርቦላቸዋል። ነገር ግን በእነሱ በኩል እየታየ ያለው ምላሽ ዝቅተኛ ከመሆኑ ጋር ተያይዞ መንግስት በተቻለው ሁሉ እነዚህንም ዜጎች ለመድረስ ጥረት እያደረገ ይገኛል። ሁሉም ኢትዮጵያውያንም እነዚህን ዜጎች ለመታደግ የሚደረገውን ጥረት መረባረብ ይገባል የሚል ሀሳባቸውን አንስተዋል ማለት ነው። በሌላ በኩል ደግሞ ከዚሁ ጋር ተያይዞ በተለይ የአማራ ክልል በህልውና ዘመቻ ውስጥ የተሳተፉ አካላትን የእውቅና መስጠት መርሃ ግብር በቅርቡ ማካሄዱ ይታወቃል። ይሄም በሚዛናዊነት በዚህ የህግ ማስከበር ዘመቻ ውስጥ ለተሳተፈ ሁሉ የተደረገ በመሆኑ የፌዴራል መንግስቱ ለአማራ ክልል መንግስት ምስጋናውንም አቅርቧል ማለት ነው። በሌላ በኩል በህወሓት ወረራ ምክንያት አርሶ አደሩ ባለፈው ክረምት በሚገባው ልክ እንዳላረሰ ይታወቃል። በመጪው የመኸር ወቅትም ምርቱን ማምረት እንዲችል ወደዚህ የግብርና ስራው መመለስ እንዲችል የተለያዩ የግብዓት አቅርቦት ችግሮች አሉበት። እነዚህን የግብዓት አቅርቦት ችግሮችንም ለመፍታት የክልሉ መንግስትን ጨምሮ መንግስት እንዲሁም የተለያዩ አካላት ሊረባረቡ ይገባል። ይህንን ለማድረግም ኢትዮጵያውያን በመረባረብ አርሶ አደሩ ወደ ግብርና ስራው እንዲመለስ ለማድረግ ጥረቶች መደረግ እንዳለባቸውም ዶክተር ለገሰ ቱሉ አንስቷል ማለት ነው። በሌላ በኩል በተለይ ከኑሮ ውድነትና ከዋጋ ግሽበት ጋር በተያያዘ ባነሱት ነጥብ አሁን ላይ ያለውን የኑሮ ውድነት ለመቋቋም እንዲሁም የዋጋ ግሽበቱን ለመቆጣጠር መንግስት እየሰራቸው ካለው ስራዎች መካከል በዋናነት የምርት መጠኖችን በመጨመር ወይም ደግሞ የምርታማነትን በማሳደግ ችግሩን ለመቋቋም ጥረት እየተደረገ ስለመሆኑም ዶክተር ለገሰ ቱሉ አንስተዋል ማለት ነው። ከነዚህ ስራዎች መካከል በፍራንኮ ቫሉታ የውጭ ምንዛሬ ግኝት ያላቸው ህጋዊ ግኝት ያላቸው የተለያዩ ባለሀብቶችና ግለሰቦች የተለያዩ መሰረታዊ ፍጆታዎችን ወደ ሀገር ቤት እንዲያስገቡ ለማስቻል የፈቃድ መሰጠቱን አንስተዋል። በዚህም መሰረታዊ የሚባሉትን እንደነ ስንዴ፣ ሩዝ፣ የምግብ ዘይትን ጨምሮ የህጻናት ወተት በዚህ በፍራንኮ ቫሉታ እድል በመጠቀም ወደ ሀገር ቤት እንዲገባና ለዜጎች እንዲደርስ የማድረግ ስራው ተጠናክሮ መቀጠሉን አንስተዋል። በሌላ በኩል ግን ምርትና ምርታማነት በማሳደግ ረገድ በበጋ መስኖ የስንዴ ልማት እየተሰሩ ያሉ ስራዎች ውጤት እያመጡ ስለመሆናቸው አንስተዋል። በዚህም 700 ሺህ ሄክታር መሬት ታርሶ ከዚህ በአጠቃላይ 25 ሚሊዮን ኩንታል የሆነ ስንዴ ምርት ይጠበቃል ብለዋል። ይህንንም በማድረግ የኑሮ ውድነቱን ለማረጋገጥ ጥረቶች ይደረጋሉ ብለዋል። በሌላ በኩል ደግሞ በቅርቡ መንግስት በነዳጅ ላይ ያደረገው ጭማሪ አለ። ይህን ጭማሪ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ላይ የሚፈጥረው ጫና እንዳለ ይታወቃል። መንግስት ይህንን ያደረገው ከምን በመነሳት ነው በሚል በመግለጫው ላይ የነበሩ የተለያዩ የመገናኛ ብዙሀን ባለሙያዎች ያነሱት ጥያቄ ነበረ። ይህንን በማስመልከት በአንድ በኩል በጎረቤት ሀገራት ነዳጅ እየተሸጠበት ያለው የብር መጠን በጣም ከፍተኛ መሆኑ ነዳጅ ለኮንትሮባንድ እንዲጋለጥ አድርጎታል። ስለዚህ ይህንን ታሳቢ በማድረግ ነው ጭማሪው የተደረገው ብለዋል። በሌላ በኩል ግን በተለይም በነዳጅ ላይ የሚደረገውን ድጎማው እንዲደረግላቸው የሚያስፈልጋቸው ወይም ደግሞ በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎች ብቻ አይደለም እየተጠቀሙበት ያሉ፣ ከዛ ውጭ ያሉ አካላት እየተጠቀሙበት ስለሆነ እነዚህን አካላት በዋናነት ተጠቃሚ የሚያደርግ አዳዲስ አሰራሮችን ለመዘርጋት ይሰራል። ይሄ ግን ካለው ሁኔታ አንጻር በተገቢነቱን አንስተዋል ማለት ነው። ከኮንስትራክሽን ግብዓቶች ጋር በተያያዘ በተለይ ሲሚንቶ ከፍተኛ እጥረት ውስጥ እንደነበረ ይታወሳል። በዚህ ውስጥ የነበሩ ወደ 500 የሚሆኑ ኤጀንቶችን በማስወጣት በቀጥታ ከፋብሪካ ማግኘት እንዲችሉ የተለያዩ መንግስታዊም ግዙፍ ፕሮጀክቶች በዚህ ተጠቃሚ እንዲሆኑ ለማድረግ የተሰራ ያለው ስራም ውጤት እንደመጣበት አንስተዋል። እናመሰግናለን ምስክር፣ መልካም ቀን ይሁንልን። ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አርዕስተ ዜናዎቹን እናስታውሳችሁ። ከማንኛውም ወራሪና ሽብርተኛ ቡድን የሚሰነዘር ጥቃትን ለመመከት ዝግጁ መሆኑን መንግስት አስታወቀ። በኢትዮጵያ ባለፉት 3 ዓመታት የተሰሩ የኢኮኖሚ ማሻሻያዎች የኢንዱስትሪዎችን ተወዳዳሪነትና የወጪ ንግዱ ላይ ያላቸውን ተሳትፎ ማሳደግ መቻሉ ተገለጸ።
በአሜሪካ በኮቪድ-19 የሞቱ ሰዎች ቁጥር 1 ሚሊዮን ማለፉን ከዋይት ሃውስ የወጡ መረጃዎች ጠቆሙ። በአሜሪካ በኮቪድ-19 የሞቱ ሰዎች ቁጥር 1 ሚሊዮን ማለፉን ከዋይት ሃውስ የወጡ መረጃዎች ይጠቁማሉ። የቫይረሱ ማዕበል በሚያናውጣት አሜሪካ ከ200,000 በላይ የሚሆኑ ህጻናት ወላጆቻቸውን አጥተዋል። ዘገባው የሲጂቲኤን ነው። ሙሐመድ አልቃደር ያቀርባል። ከልብ ህመምና ከካንሰር በመቀጠል በሶስተኛ ደረጃ የሞት ምክንያት የሆነው ኮቪድ-19 ከ600 ሚሊዮን የላቁ ሰዎችን ህይወት ቀጥፏል። አሁንም ስጋትነቱ እያገረሸ